በሀገር ውስጥና በዓለም ዙሪያ ሁሉ የምትገኙ ምእመናንና ምእመናት ልጆቻችን በሙሉ እንኳን ለ2016 ዓመተ ምህረት የጾመ ኢየሱስ ሱባኤ በሰላም አደረሰን አደረሳችሁ ወእምዝ ሀደጎ ዲያብሎስ ወናሁ መጹ መላእክት ይትላክብዎ ከዚህ በኋላ ዲያብሎስ ትቶት ሄደ እነሆም ያገለግሉት ዘንድ መላእክት መጡ ማቴዎስ 4 ቁጥር 11 በቀጣዮቹ ሁለት ወራት በከፍተኛ ሃይማኖታዊ ተመስጦ የምንጾመው ጾም ጾመ ኢየሱስ ተብሎ የሚታወቀው ነው። ይህ ጾም በጥንት ጊዜ ሰው በኃጢአት የወደቀበትን ምክንያት እንደዚሁም ሰው ኃጢአትንና ዲያብሎስን እንዴት እንደሚያሸንፍ ጌታችን እኛን ያስተማረበት ጾም ነው። ቅዱስ ቤተ ክርስቲያን በቅዱስ መጽሐፏ እንደምታስተምረን ኃጢአትና ዲያብሎስ በአንድ ሳንቲም ሁለት ገጽታዎች ናቸው። ይህም ማለት ዲያብሎስ ባለበት ኃጢአት አለ፣ ኃጢአት ባለበትም ዲያብሎስ አለ ማለት ነው። ከዚህ እነዚህ ሁለቱ የሚለያዩ አይደሉም። የመጨረሻ ግባቸው ደግሞ ሰውን አሳስተው መጣል ነው። ዲያብሎስ የሰውን ደካማ ዝንባሌ ወይም በሆነ ነገር መጎምጀትን በሰው ላይ ሲመለከት ያንኑ የጎመጁበትን ክፉ ምኞት እንዲፈጽም በረቂቅ የሰው ህሊና ውስጥ ገብቶ በከፍተኛ ግፊት ይገፋፋል። ሰውም በራሱ የመጎምጀት ዝንባሌና በዲያብሎስ ግፊት ለመንፈሳዊ ህይወቱ ጎጂ የሆነውን ድርጊት ይፈጽማል። ቀጥሎም ድርጊቱ በእግዚአብሔር ፊት በደል ይሆንና ከእግዚአብሔር ይለየዋል። ሰው ከእግዚአብሔር ከተለየ ደግሞ ዘላለማዊ ህይወትንና ክብርን ጨምሮ ብዙ መልካም ነገሮችን ያጣል። ኃጢአት የሚባለውም ይኸው ነው። በቀደሙት አባት እናት ማለትም በአዳምና በሔዋን የተከሰተው ነገርን ይኸው ነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን መናና ምእመናት፣ ኃጢአትን በጽድቅ ዲያብሎስን በጾም በማሸነፍ የአሸናፊነትን መንገድ ሊያሳየን የመጣው አምላካችን ኢየሱስ ክርስቶስ በአዳምና በሔዋን የተፈጸመው ውድቀት እንዴት እንደሚቀለበስ በዚህ ጾም አስተምሮናል። ጌታችን 40 ቀንና 40 ሌሊት ከጾመ በኋላ ተራበ። ዲያብሎስም መራቡን አይቶ ይጎመጅልኛል ብሎ በምግብ ፈተነው። የጌታችን መልስ ግን ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ የሚል ነበረ። በተመሳሳይም በፍቅረ ንዋይና በአምልኮ ባዕድ ፈተነው። የጌታ መልስ ግን በተቃራኒው ነበረ። ዲያብሎስ በሶስቱም የማስጎምጃ ፈተናዎች ጌታ ሊሸነፍለት ካለመቻሉም በላይ አንተ ሰይጣን ከኋላዬ ሂድ ብሎ ሲገስጸው ተሸንፎ ትቶት ሄደ። በአሸናፊነቱ የተደሰቱ መላእክትም ወዲያውኑ መጥተው በክብረ አምልኮ አገለገሉት። በዚህ ድርጊት የምንመለከተው እውነት ቀዳማዊ አዳምን ባሸነፈበት ስልት ዳግማዊ አዳም ክርስቶስን ለመጣል ዲያብሎስ የሄደበትን ርቀት በአንድ በኩል ስናይ፣ በሌላ በኩል ደግሞ ዳግማዊ አዳም
كرستوس داغماي أدم كرستوس يكادامي أدم تش يكادامي أدم يتشنفت يت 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 تشنافينت وركت لما قلبس يعسايجو تبعات النعلن بزهم يقدموا وركت وهالينجاو أشنافينت ملو بملو تقلبسو ديابلوس غازون تقلو تسفا قرطو مهدون إن ملكت هالن يتودراتشو في منفس قدس جو تاتشن ونان ممانات جيتاتشن أشنافينت منغد بقالنا بتكبر أستمرونال أسايتون نالم يهم يهنم يادرغو السو أشنفو لنال إيجال لمكرارات سايخون السو بسو حايل يتاقزن السو باشنف بتسلت يتتقمن ديابلوسن لنا الشنفنو سيطان يا مشن في بيت سلت بليلة سايحون سقابي مقوم جتن كايم رواجن عوطتن بمورورنو سقاجن بفكرة نواي بسلطان بزموت اندزيهم بتلاييو سقابي من يوتوج ليقو مج يچلال يعني قيزي سيطان النسون اندن فتسم ليقا فافان بحالاتشن اندقوما ناسبنا انت سيطان كوحالاي هيد انبالو باقال بيچا سايحون بتاقبار ياسقوم الجنن نگاروش كهليناتشن اوتتن بمتال السون ماشنف عالبن بزيه قيزيه سيطان يششال ملايكتم ودنيا متتو يردونال يطبقونال ያግዙናል ያዱን ያዱንናለም ዲያብሎስ የሰዎችን የመጎምጀት ዝንባሌን ተከትሎ በመገፋፋት ዛሬም ዓለማችንን ለከፋ ውድቀት እየዳረገ ይገኛል በሀገራችንን ጨምሮ በያካባቢው የሚቀሰቀሱት ዓለመግባባቶችና غيتشتوش منسي آتشو كمغومجت وچي ليهون آيشلم غماشو بسلطان غماشو بحبت غماشو براسو دارنت غماشو دقمو يبلاي لمهون بميل السابي يساون هلينا بكفو منيوت يغوم الجنة بديابلوس غفافينت ودا تغواراوي تفات يغبال بوت يتم سو يقدال يتودراتشو هي منفس قدس يوچاتشن منان النامي منات صوم مالت يهلنا ينسسات ووت يتوچون كمكالكال كممغم مكالكال بيچا عيدل ينسسات ووت يت يهونوت لالا ممغم كمن وسنو بلاي اكويات ሃጣው ኩያት ፍትወታተንና ሃጣው ለዓለም አስተናገድ በቁርጥ መወሰን ይጣበቅብናል ስንጾም መገራደልን መጣላትን መለያየትን መገፋፋትን ወሆነ ነገር መጎምጀትን እርም ብለን በመተው ዲያብሎስን የምናሸንፍበት ያሸናፊነት ሊና መላበስ አለብን ለክፉ ህሊና ከክፉ ህሊና እና ተግባር የተለየን ያህል በአንጻሩ ደግሞ በጎ ነገርን ለመስራት በእጅጉ መበርታት አለብን ዲያብሎስ ተስፋ ቆርጦ የሚሸሸው ይቅር ይቅር ስንባባል ለሰላምና ለአንድነት ለፍቅርና ለስምምነት ስንቆም ነው ከዚህም ጋር በእግዚአብሔር ፊት እጅግ ጸያፍ የሆነው ግብረ ኃጢአት በዚች ምድር ላይ እንዳይፈጸም ማህበረሰባችን በተጠንቀቅ ሲቆም ነው እንደዚሁም ደም መፋሰስን ዓለም ተማመንን በሴቶች ልጆቻችን ላይ
የሚደርሰው አካላዊ መንፈሳዊ እና ሞራላዊ ጥቃት ሲቆም ነው ጾማችን በእግዚአብሔር ዘንድ ተቀባይነት የሚኖረው የተፈናቀሉት ወገኖቻችን ወደ ቀያቸው ተመልሰው ሰላማዊ ኑሮ መኖር ሲችሉ የተራቡት ሲደገፉ ፍትህ ያጡ ፍትህን ሲያገኙ ነው ይህ አይነት መልካም ስነ ምግባር በእያንዳንዱ የማህበረሰብ አእምሮ ቦታ አግኝቶ ሲተገበር ትክክለኛው ጾም ጾመናል ለማለት እንችላለን ዲያብሎስም በእርግጠኝነት በዚህ ይሸነፋል የሰው ጣዕመ ህይወትም በዚህ ይለመልማል ምድሪቱም በእግዚአብሔር በረከት ትሞላለች ይህ ቅዱስ ተግባር በወርሃ ጾሙ በደንብ እንድንተገብረው ለመላው ኢትዮጵያውያን በተለይም ለኦርቶዶክሳዊ ማህበረሰብ መንፈሳዊ አብና አባታዊ ጥሪያችንን እናቀርባለን በመጨረሻም በሀገራችን ረሃብ የሚያጠቃቸው ወገኖች በበዙበት በአሁን ወቅት ሳንመጸውት ጾም ጾመናል ማለት ማጣፈጫ ወጥ የሌለው ምግብ መመገብ ማለት ስለሆነ ሁሉም ኢትዮጵያዊ የቁርስ በጀቱን ለተራቡ ወገኖች ለመለገስ ወገኖችን በረሃብ ከመሞት እንዲታደግ ወቅታዊ ጥሪያችንን በእግዚአብሔር ስም እናስተላልፋለን መልካም የጾም ወቅት ያድርግልን እግዚአብሔር ኢትዮጵያንና ህዝቦቿን ይባርክ ይቀድስ ወሰላም ለእግዚአብሔር አሜን መጋቢት 1 ቀን 2016 ዓ.ም አዲስ አበባ ኢትዮጵያ